ይህ አዋዜ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር እንኳን ለአዲሱ ዓመት በሰላም በጤናና በደስታ አደረሳችሁ በማለት መልካም ምኞቱን ይገልጻል። በአዲስ ዓመት የቤት መስሪያና መግዣ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኘውን አክሲዮናችንን እንዲገዙ ተጋብዘዋል። ዝቅተኛው የአክሲዮን መነሻ ዋጋ ከ200 ሺህ ብር ጀምሮ ነው። የፕሮጀክት ጽህፈት ቤታችን ፕላቲኒየም ፕላዛ 4ኛ ፎቅ ላይ ይገኛል። ማስታወቂያው በኢትዮጵያ ካፒታል ገበያ ባለሥልጣን እንዲተላለፍ ተፈቅደዋል። ለሽያጭ የቀረቡት አክሲዮኖች በብሔራዊ ባንክ የተቀመጠውን ግዴታ ያሟሉ ናቸው። ኦቪድ ቤቶች ባንክ አዲስ በመቋቋም ላይ ያለ ባንክ ነው። እንደ ማንኛውም አዲስ ተቋም የራሱ ስጋቶች ሊኖሩት ይችላሉ። ኦቪድ ቤቶች ባንክ አክሲዮን ማህበር፣ መልካም አዲስ ዓመት ይሆንላችሁ። የኛ ማይክሮፋይናንስ አክሲዮን ማህበር እንኳን ለአዲሱ ዓመት በሰላምና በጤና አደረሳችሁ እያለ መልካም ምኞቱን ይገልጻል። የኛ ማይክሮፋይናንስ ብቃት ባላቸው ባለሙያዎች የተደራጀ የንግድ ሐሳቦን በማማከርና በገንዘብ በመደገፍ ከጎኖ አለው ይላል። በጊዜ ገደብ ተቀማጭ ለሚያደርጉ ደንበኞቻችን ጠቀም ያለ ወለድና ልዩ አገልግሎት አዘጋጅተናል። ቆጥበው መበደር የሚያስችሉት የ20-በ80 ብድር አማራጫችን ብዙዎችን ተጠቃሚ ያደረገ ነው። ለሴቶችና ለወጣት ሥራ ፈጣሪዎች ያለ ቋሚ ንብረት ማስያዣ የተመቻቸ ልዩ የብድር አማራጭ እንዳለንስ ያውቁ ኖራል? ብታምኑም ባታምኑም ቅዳሜና እሁድን ጨምሮ በሳምንት 7 ቀናት ከጠዋቱ 2 ሰዓት እስከ ምሽቱ 2 ሰዓት ምሳ ሰዓትን ጨምሮ ያለ ረፍት ደንበኞቻችን እናገለግላለን። አድራሻችን ቀበና ወደ ቤላ በሚወስደው መንገድ የፌዴራል ቤቶች ኮርፖሬሽን ምድርና 1ኛ ፎቅ ላይ ያገኙናል። ለበለጠ መረጃ በስልክ ቁጥሮች 0960506011 ወይም 13 ላይ ይደውሉልን። የኛ ለሁሉም የኛ ማይክሮፋይናንስ መልካም አዲስ ዓመት። አቶ ተሰማ በሬ 400,000 ገባ ማለታቸው ተሰማ። ሪፖርተር ነው የነገረን። አቶ ተሰማ ቢታው በዓመት በዓል ቀልድ አያውቁም። ወዳጆቻቸውን አስተባብረው በሬ ይጥላሉ። ሰንጋ የሪፖርተር ጋዜጠኛ ከዓመት በዓሉ ቀድሞ ነው ካራ ያገኛቸው። ከኋላ ይልቅ አሁን ይረክሳል ብዬ ነው ብለውታል። በወሎ መውጫ በር በኩል ኮተቤን ሻገር ብሎ ስለሚገኘው ካራ የስም አወጣት ታሪክ አዋዜ አያውቅም። በየዓመቱ በሺዎች የሚቆጠሩ ሰንጋዎች፣ አንዳንዶችም ወይፈኖች ከሕይወት የሚቆራረጡበት ስፍራ መሆኑን ግን ያውቃል። ካራ እውነትም ካራ። አቶ ተሰማ ቢተው ዘንድሮ ቅር ብሏቸዋል። እንዳለፉት ዓመታት በቁጥር የበዙ ከብቶች አልገቡም ባይ ናቸው። በዛ ላይ ዋጋቸው አይቀመስም ሲሉ ያክላሉ። እሳቸው እንደሚሉት በአቃቂ፣ ቃሊቲ፣ ሸጎሌና ካራ የበሬ ገበያዎች ተዘዋውረዋል። የአንድ በሬ ዋጋ 400,000 ብር ሲጣራ ተሰማ ሰማ ብለዋል ድንቅ ብሏቸው። ወይ ጉድ! በዚህ ገንዘብ እኮ አንድ ግለሰብ ባጃጅ ገዝቶም ቤተሰቡን ሊያስተዳድር ይችላል ሲሉ ይደመማሉ። ደግነቱ ከ70,000 እስከ 120,000 ብር የሚሸጡ አነስተኛ የቅርጫ ከብቶች አሉ። የከብቱ ብዛት ዐይናቸውን አለሞላላቸው ያሉ አቶ ተሰማም በአገሪቱ ያለው የጸጥታ ችግር የፈጠረው ሊሆን ይችላል ብሎ ያስባሉ። በየገበያው ዘው ዘው እያለ ለመቃኘት የሞከረው የሪፖርተር ጋዜጠኛ ከዋናው አደላቢም ጋር ፊት ለፊት ተገናኝቶ ነበረ። አሌ ወርቁ ይባላሉ። በሬ ያሰባሉ። ረዥም ዓመታት ሰንጋ ሸጠዋል። አሁን ይዘዋቸው የቀረቡት ዓመት ከመንፈቅ የደለቦ ሰንጋዎች ከጎጃም ይልማና ዲንሳ ያመጧቸው ናቸው። አደላቢው አሁን ጋዜጠኛው ሲያገኛቸው ይዘዋቸው በነበሩት በ10ሩ ሰንጋዎች ከጦቢያ ማለፊያ ዋና ከተማ አዲስ አበባ ሚሊዮነር ሆነው ነው ወደ ይልማና ዲንሳ ለመመለስ ያቀዱት። ይሞታል እንዴ? አለ ዘፋኙም። ለ10ሩ ሰንጋዎች መነሻና መድረሻ ዋጋ ተምነውላቸዋል። ከ360 ሺህ ብር እስከ 400 ሺህ ብር።
አልቀናቸውም ብለን ሁሉንም በነፍስ ወከፍ 360 ሺህ ቢሸጧቸው 3 ሚሊዮን 600 ሺህ ይዘው ይመለሳሉ ማለት ነው። በዚህ አጋጣሚ ጡረተኛ ጋዜጠኞች ተሰባስባችሁና ከባንክ ብድር ወስዳችሁ በጊዜ ከብት ማደለብ ጀምሩ በማለት መክራለሁ። አቶ አሌ አማራ ክልል ባለው የጸጥታ ችግር ከብቶችን ለአካባቢው ገበያ ማቅረብ እንዳልቻሉና ገዥም የሌለው በመሆኑ ወደ አዲስ አበባ በመኪና ጭኖ ለማምጣት መገደዳቸውን ይናገራሉ። የጸጥታ ችግሩ በከብት ንግድ ላይ ተጽዕኖ አሳድሯል ሲሉ ያክላሉ። እውቅናና ሕጋዊነት የሌላቸው ኬላዎች በየቦታው መበራከታቸውና አላግባብ ቀረጥ እየተቀረጠ መሆኑ በንግዳቸው ላይ ተጨማሪ ፈተና መሆኑንም ይጠቁማሉ። አዲስ አበባ እስኪደርሱ ድረስ ለኬላዎች 30 ሺህ ብር ከፍያለሁ ብለውታል ሪፖርተር። በየሉካንዳ ቤቱ ሜንጦ ላይ ጮማቸው ወደ ቢጫ ያደላ ሰንጋዎች እንዴት እንደሚፈጠሩ ሲያስረዱ የአረቄ አተላ፣ ፋጉሎ፣ ፍሩሽካ፣ ጭድ፣ የአተርና የባቄላ ንፋስ እየተመገቡ ነው ብለዋል። ጋዜጠኛው ሲያገኛቸው ተመናቸው ከ360 ሺህ እስከ 400 ሺህ የሚገመቱ ሻኛቸው እስክስታ ከሚመቱ 10 ሰንጋዎች በፊትም በነፍስ ወከፍ 200 ሺህ ብር ዋጋ 6 በሬዎችን ሸጠው 2 ሚሊዮን ብር ኪሳቸው እንደከተቱም ነግረውታል። በእጅ ያሉትን ከባድ ሚዛኖች ሸጠው እንደጨረሱም ተጨማሪ ድልቦችን ለበዓሉ አመጣለሁ ብለዋል። የመስከረም በዓል ዘመን መለወጫ ብቻ አይደለም፣ መስቀልም ከፊታችን ይጠብቀናል። በዚህ አጋጣሚ ከጉራጌ ጓደኞቻችሁ ወይም ወዳጆቻችሁ ጋር ያልጨረሳችሁት ጉዳይ ካላችሁ ሳትሉ ሳታድሩ አሁኑኑ ጨርሱ ይላል አዋዜ። ምክንያቱም መስቀል የጉራጌ ታንክስ ጊቪንግ ቀን ነው። እንኳን ከአዲስ አበባ ከዋሽንግተን ተነስቶ ወልቂጤ ይገባል፣ ቤተሰብ ወዳጅ ዘመድ ይገናኛል። በመስቀል በጉራጌ ክቦሽ በሆነ አጥሩ ጎጆ ታዛ ስር ሥጋ ይበላል፣ በጣም ይበላል። ጉራጌ ሥጋ ይበላል፣ የተካነ ነው ቁርጡ፣ ጥብሱ፣ በተለይማ ክትፎ። ወልቂጤ ውስጥ የፖለቲካ ጥገኝነት ያስጠይቃል። አረቄውስ ብትሉ የጉራጌ አረቄ እንደ ውሃ ስትጨልጠው ብትውል ሰክረህ አትወድቅም። የማኅበራዊ ግንኙነቱ ድምቀት፣ የጉራጌ ለጉራጌ አሳሳም ጥብቀት፣ ፍቅር በፍቅር የሆነ የደስታ ስሜት ውስጥ ይከትሃል። አዋዜ አሁን በሕይወት ከሌለ ህንዳዊ ወዳጁ ጆሴፍ ፍራንሲስ ጋር ከዓመታት በፊት በጉራጌ ምድር 3 ሌሊቶች አንግቷል። ዕድሜ ለውሃም ያክትፎ ባለቤት ወይዘሮ ዘነበች ይሆንልኝ። እንዳልኳችሁ ጉራጌ ተምሳሌቱ ክብ ነው። አረንጓዴ መስኩን የከበቡት ግቢዎቹ፣ ክብ ጎጆቹ ክብና ጉራጌ ብዬ እንዳስብ አድርገውኛል። ያኔ አንድ ቀን ይብራራልኛል። ይህ በእንዲህ እንዳለ የሪፖርተር ዘጋቢ ከካራ ተነስቶ ሸጎሌ ገብቷል። አቶ ባህሩ አወልንም አግኝቷል። አቶ ባህሩ አደላቤ ሳይሆኑ አትርፎ ሻጭ ናቸው። ከሩቅ ቦታ ገዝተው እየመጡ ማለት ነው። እንደ ይልማና ድንሳው አቶ አሌ የናጠጡ ከብት አቅራቢ አይደሉም ለማለት ነው። የበሬዎቻቸው ዋጋ ከ60 ሺህ እስከ 140 ሺህ ናቸው። ይህም ሆኖ ዋጋችን ካለፈው ዓመት ጨምረዋል ሲሉ ይናገራሉ። ለምን ጨመረ ሲል ያቀረበላቸው ጥያቄ መልሳቸው እንደ ልብ ከቦታ ቦታ ተንቀሳቅሶ ለገበያ የሚሆኑ ከብቶችን መግዛት ያለመቻል፣ የከብቶች ማስጫኛ ዋጋ፣ የመኪና ዋጋ መናርና ከመኖ ዋጋ ጋር ተደማምሮ የፈጠረው ተጽዕኖ ነው ይላሉ። አብዛኛውን ጊዜ ደንበኞቻቸው የሥጋ ቤት ባለቤቶች መሆናቸውን ይናገራሉ። ለዓመት በዓል ቅርጫ የሚሆኑ አነስተኛ በሬዎች በአማካይ ከ80 ሺህ እስከ 100 ሺህ ብር ሲሸጡ ማየታቸውንም ያክላሉ። ሪፖርተር እንደሚነግረን በአገሬው ሕዝብ ዘንድ ማኅበራዊ እሴት ሆኖ ለዘመናት የዘለቀው ቅርጫ አሁን ፍሬሽ ኮርነር በተባለው ሱፐር ማርኬት ውስጥም ገብቷል ይላል። ፍሬሽ ኮርነር ከሁሉም የሥጋ ዐይነቶችና ብልቶች ሩብ፣ ግማሽና ሙሉ መደብ ቅርጫ እሸጣለሁ። ግማሽ ቅርጫ የሚባለው 6 ኪሎ፣ ሙሉ ደግሞ 12 ኪሎ መሆኑን ስማቸው እንዳይጠቀስ የፈለጉ ግለሰብ ነግረውኛል ብሏል። ፍሬሽ ኮርነር ለዚህ ማስታወቂያ አዋዜን ለመክፈል ከፈለገ ፈልጎ አያጣንም።
ፍሬሽ ኮርነሮች ጉዳ ፍልተዋል። እኛ ጋር 1 ኪሎ ስጋ በ777 ብር ይሸጣልን ብለዋል። ሁሉንም የስጋ ብልቶች ያካተተ ነው ሲሉም ያክላሉ። ጉበት፣ ኩላሊት ብቻ ሳይሆን ከወርች፣ ከዳዊት፣ ከሽንት፣ ከጎድን አካቷል ማለታቸው ነው። የዋጋው ሚዛናዊነት ደስ ብሎኛል፣ አብረን ስንበላ በዓሉ ይፈካልና። ፍሬሽ ኮርነር ሙሉ መደቡ 9324 ብር ነው ይላሉ። ግማሹ የቅርጫ መደብ 4662 ነው ሲሉ ያስረዳሉ። ሌላ አዋዜን አፈላልጎ የማስታወቂያ መክፈል ያለበት አጋፔ ኦንላይን ነው። የአጋፔ ኦንላይን ቅርጫ ማኅበር መሥራችና ሥራ አስኪያጅ አቶ አሸናፊ ናትናኤል ይባላሉ። አንድ ሰው ሥጋ ቤት ሄዶ የሚገዛው ሥጋ በሥጋ ቆራጮ ፍላጎት ላይ የተመሠረተ ነው አሉት ለሪፖርተር። ቅርጫ ግን አሉት ሲቀጥሉ፣ ፍትሐዊ በሆነ መንገድ ለሁሉም እኩል የሚከፋፈልበት ነው ይላሉ። ዘመኑ የሩጫ ነው የሚሉት አቶ አሸናፊ ጊዜ ለሌላቸው ጠረጴዛ ዘርግተው ሥጋ እየተበለተ ጉበት በሚጥሚጣ እየተበላ ማኅበራዊ የቅርጫ ክፍፍል ውስጥ ታድመው ለመቋደስ ዕድሉም ጊዜውም ለሌላቸው ብለው ያቋቋሙት መሆኑን ይናገራሉ። ሁሉንም ዐይነት ብልት ያካተተ የቅርጫ ሥጋ ቤት ድረስ እናቀርባለን ይላሉ በልበ ሙሉነት። ቅርጫ በማከፋፈል አንድ ዓመት ያስቆጠሩት የኦንላይን ሉካንዳ ቤቱ አቶ አሸናፊም የሙሉ ቅርጫ ዋጋ በበሬው ዐይነትና ትልቅነት ላይ ይመሠረታል ይላሉ። ሽንጡ የሚውረገረግና ሻኛው እስክስታ የሚመታ ሰንጋ ቅርጫ ከሆነ ይወደዳል ሲሉ ያስገነዝባሉ። ይህም ሆኖ በአማካኝ ከወይፈኑ እስከ ሰንጋው ቅርጫ ሥጋ ከ10,000 እስከ 15,000 ድረስ ነው ዋጋው። ቤት ድረስ ማምጫ ትራንስፖርትንም ዋጋ ያካትታል ይላሉ። ድርጅታችን በጥራት ላይ አይደራደርም ይላሉ ሥራ አስኪያጁ። የደንበኞቻችን ቁጥርም እያሻቀበ ነው በማለት ያክላሉ። የሪፖርተር ዘጋቢ በሬ በል ላልሆኑ ወይም በበሬ ቅርጫ ላይ በጉንም ፍየሉንም ካልጨምሩ ዓመት በዓል የማይመስላቸው የዓመት በዓል አክባሪዎች ሲል የበሬና የፍየል ንግድ የደራባቸው ሸጎሌ፣ ሳሪስና ቦሌ 24 ወደሚባለው ገበያ ዘልቋል። አንድ በግ ከ4,000 እስከ 18,000፣ አንድ ፍየል ከ5,000 እስከ 16,000 ዋጋ ይጠራባቸዋል ብሏል ሪፖርተር። ምነው ዶሮን ዘለላት? ይቺ የአዋዜ የዓመት በዓል ጥያቄ ናት። በያላችሁበት ደስ ይበላችሁ። አሪፍ ያውደ ዓመት ሰሞን። ይህ አዋዜ ነው። ይህ አዋዜ ነው። ኦቪድ ቤቶች ባንክ አክሲዮን ማኅበር እንኳን ለአዲሱ ዓመት በሰላም በጤናና በደስታ ደረሳችሁ በማለት መልካም ምኞቱን ይገልጻል። በአዲስ ዓመት የቤት መሥሪያና መግዣ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኘውን አክሲዮናችንን እንዲገዙ ተጋብዘዋል። ዝቅተኛው የአክሲዮን መነሻ ዋጋ ከ200,000 ብር ጀምሮ ነው። የፕሮጀክት ጽሕፈት ቤታችን ፕላቲኒየም ፕላዛ አራተኛ ፎቅ ላይ ይገኛል። ማስታወቂያው በኢትዮጵያ ካፒታል ገበያ ባለሥልጣን እንዲተላለፍ ተፈቅደዋል። ለሽያጭ የቀረቡት አክሲዮኖች በብሔራዊ ባንክ የተቀመጠውን ግዴታ ያሟሉ ናቸው። ኦቪድ ቤቶች ባንክ አዲስ በመቋቋም ላይ ያለ ባንክ ነው። እንደ ማንኛውም አዲስ ተቋም የራሱ ስጋቶች ሊኖሩት ይችላሉ። ኦቪድ ቤቶች ባንክ አክሲዮን የኛ ማይክሮፋይናንስ አክሲዮን ማኅበር እንኳን ለአዲሱ ዓመት በሰላምና በጤና ደረሳችሁ እያለ መልካም ምኞቱን ይገልጻል። የኛ ማይክሮፋይናንስ ብቃት ባላቸው ባለሙያዎች የተደራጀ የንግድ ሐሳቦን በማማከርና በገንዘብ በመደገፍ ከጎኑ አለው ይላል። በጊዜ ገደብ ተቀማጭ ለሚያደርጉ ደንበኞቻችን ጠቀም ያለ ወለድና ልዩ አገልግሎት አዘጋጅተናል። ቆጥበው መበደር የሚያስችሉት የ20/80 ብድር አማራጫችን ብዙዎችን ተጠቃሚ ያደረገ ነው። ለሴቶችና ለወጣት ሥራ ፈጣሪዎች ያለ ቋሚ ንብረት ማስያዣ የተመቻቸ ልዩ የብድር አማራጭ እንዳለንስ ያውቁ ኖራል? ብታምኑም ባታምኑም ቅዳሜና እሁድን ጨምሮ በሳምንት 7 ቀናት ከጠዋቱ 2 ሰዓት እስከ ምሽቱ 2 ሰዓት ምሳ ሰዓትን ጨምሮ ያለ ረፍት ደንበኞቻችን እናገለግላለን። አድራሻችን ቀበና ወደ ቤላ በሚወስደው መንገድ የፌዴራል ቤቶች ኮርፖሬሽን ምድርና አንደኛ ፎቅ ላይ ያገኙናል።
ለበለጠ መረጃ በስልክ ቁጥሮች 0960506011 ወይም 13 ላይ ይደውሉልን። የኛ ለሁሉም የኛ ማይክሮ ፋይናንስ መልካም አዲስ